ሰላም ሰላም ውድ ተመልካቾቻችን እንደምን አላችሁ? ደህና ናችሁ ወይ? ለረጅም ጊዜ በቻናሌ ላይ ባለመገኘቴ በመጥፋቴ ታላቅ ይቅርታ እየጠየቅኩኝ ዛሬ አዲስ ነገር ይዤላችሁ እንደመጣውኝ ልንገራችሁ። እንግዲህ ዛሬ ይዤላችሁ የመጣውኝ ከባለፈው የምቀጥል በባለፈው ቻናሌ ላይ የተለቀቀው አባጫዳ ሲሆን እነዚያ አባጫዳዎች በአናባቢ ስለምትለዩ ስለምነበቡት አናባቢና ተነባቢን የመለየት ትምህርት ነው ዛሬ ይዤ የቀረብኩኝ ማለት ነው። ጠቅላላ በአፋን ኦሮሞ ውስጥ ያሉት 26 ፊደላት በሆኑም ከእነዚህ ውስጥ አምስቱ አናባቢዎች፣ 21ዱ ደግሞ ተነባቢዎች ይባላሉ ማለት ነው። በአፋን ኦሮሞ ፊደሎች ውስጥ አናባቢ የሚባሉ የእንግሊዝኛዎቹ ቫውል ሌተርስ የምንላቸው እነዛ ኤ አይ ኦ ዩ የሚባሉት ሌተሮች ሲሆኑ ስናነባቸው ግን በአፋን ኦሮሞ ውስጥ እንደ የእንግሊዝኛ አይነት ድምፅ የላቸውም። ከኦ በስተቀር ሌሎች የራሳቸው ድምፅ አላቸው። ከኦ በስተቀር ያልኩት ኦ ራሱ ኦ ስለሆነ ነው። በመሆኑም አ ኤ ኢ ኦ ኡ ብለን የምናነባቸው ኤ ኢ አይ ኦ ዩ ብለን የምንጠራቸው ናቸው ማለት ነው። በእነዚህ አማካኝነት ነው ሌሎቹ 21ዶቹ መነበብ የሚችሉት። የቀሩት 21ዶቹ ደግሞ ምን ተብለው ይጠራሉ? ቁቤ ዱቢፈማ ተብሎ ይጠራሉ። ቁቤ ዱቢፈምቶታ ወይከን ቁቤ ዱቢፈሞታ ተብሎ ይጠራሉ። ተነባቢ ፊደሎች ማለት ነው። እነዚህ ተነባቢ ፊደሎች የምንላቸው ባ፣ ጫ፣ ዳ፣ ፋ፣ ጋ፣ ሀ፣ ጃ፣ ካ፣ ላ፣ ማ፣ ና፣ ፓ፣ ቃ፣ ራ፣ ሳ፣ ታ፣ ቫ፣ ያ፣ ዛ ብለን የምንጠራቸው የቀሩት ፊደሎች ከቢ እስከ ዘድ አናባቢዎችን ሳይቀላቀል ወይ አናባቢዎችን ሳይዝ የምጻፍ ወይ ደግሞ የምነበቡ ፊደሎች ናቸው። እነዚህ ፊደሎች በአምስቱ አናባቢዎች ነው ድምፅ ልኖራቸው የሚችሉ። በመሆኑም ቢን ብንወስድ ለምሳሌ ቢን ከኤ ጋር ስንጽፍ የእንግሊዝኛው ኤ በአፋን ኦሮሞ አ ተብላ ስለምጠራ ወይ የአ ድምፅ ስለሚወጣት ባ ተብሎ ይነበባል ማለት ነው። በመሆኑም ሌሎችም ቀሪዎች ባ፣ ጫ፣ ዳ፣ ፋ፣ ጋ እያለ ይነበባል። የኤ ድምፅ የሚኖረው ደግሞ የእንግሊዝኛዋ ኢ በአፋን ኦሮሞ ውስጥ ኤ ድምፅ ነው ያላት። ቤ፣ ጬ፣ ዴ፣ ፌ፣ ጌ። የኢ ድምፅ የምኖረው የአይን ድምፅ በአፋን ኦሮሞ ስናነበው ኢ ድምፅ ነው የምኖራት እና ቢ ጪ ዲ ፊ ጊ እያለ ሌሎችም ይቀጥላል። ቦ ጮ ዶ ፎ ጎ፣ ቡ ዱ ጩ፣ ቡ ጩ ዱ ፉ ጉ እያለ ይቀጥላል ማለት ነው። እንግዲህ በመሳሳቴ ይቅርታ ጠይቃለሁ። ተነባቢ ሆኖ ከሁለት ፊደሎች የምጣመሩት ፊደሎች ደግሞ ሌሎች ፊደሎች አሉ። እነዚህ ሁለት ተነባቢዎች በጋራ ይጣመሩና ራሱን የቻለ ሌላ የመነሻ ድምፅ ይኖረዋል። በመሆኑም ሲና ኤች ቻ የሚል ድምፅ፣ ዲና ኤች ዳ የሚል ድምፅ የምኖረው ሲሆን ሌሎችም ኛ፣ ጳ፣ ሻ፣ ጻ፣ ጃ ተብሎ ይነበባሉ። እነዚህ ቁቤ ጭምዲ ወይ ቁቤ ደቻ ይባላሉ ማለት ነው። በአፋን ኦሮሞ ውስጥ ቁቤ ላይ ጭምዲ ወከን ቁቤ ደቻ ብለን እንጠራቸዋለን በአፋን ኦሮሞ። ሌላው እንግዲህ እቺ ዲና ኤች ተጣምሮ የሚሰጡን ፊደል ወይ ድምፅ ዳ ተብላ የምትጠራ ሲሆን በተለያዩ መጽሐፎች ላይ አንብቤ እንዳየሁት ኦሮምኛ ተናጋሪዎች ብቻ የሚያወጡት ድምፅ ነው የሚል አይቻለሁ እና ዳ ብለን እንጠራታለን ማለት ነው። ዳ ትባላለች። ሌላው እቺ በቅንፍ ውስጥ የምትመለከቷት የኮለን ምልክት ምንድነች? እንደ ሁለት ተከታትሎ የተጻፉትን መለያየት የሚፈልጉ ለምሳሌ ረኤ ለምል ወይ ርኤ ለምል እቺ በቅንፏ ውስጥ ያለችው ትገባና ምን ታረገዋለች? ያንን ድምፅ ታመጣለች። ሁዳ ተብላ ትጠራለች እና ኤ ረኤ የምትለው እቺ ራ
ሌላ ድምፅ ነው። ኤ ቀጥሎ የሚመጣው ሌላ ድምፅ ስለሆነ እነሱን ሰፓሬት ወይ ለመለያየት የምንጠቀማት ፊደል ነች ማለት ነው። እና ይህንን ቻናላችንን በማየታችሁ በመማራችሁ በጣም በጣም ከልብ እናመሰግናለን። ሰብስክራይብ ስላደረጋችሁ ስለወደዳችሁን ከልብ እናመሰግናለን። ሌሎችም እንድደርሳችሁ በየጊዜው የምለቀቁ እንድመጣላችሁ ወይ እንድታገኙና የአፋን ኦሮሞ ቋንቋችሁ እንድዳብር ሰብስክራይብ ማድረግ አስፈላጊ መሆኑን እናንተን በደንብ ስለምታውቁ ከልብ እናመሰግናለን። ልባዊና ታላቅ ምስጋና እናቀርባለን። አመሰግናለሁ። መልካም የመማርና የቋንቋ ልመጃ ጊዜ።